ለኢትዮ ኤፍኤም 78 ሁለተኛ ዓመትና ለአዲሱ ዓመት እንኳን አደረሳችሁ። በአዲሱ ዓመት በአዲስና እጅግ ባማሩ አቀራረባችን በስፖርት በዜናው በመዝናኛ በሙዚቃ በልዩ ልዩ ፕሮግራሞችና ባሪፋሪፍ ቃለ መጥይቆቻችን አመቱን አብረን እንዘልቃለን። በተለይም ከጳጉሜ 1 ጀምሮ ሁለተኛ አመታችንና አዲሱን አመት ምክንያት በማድረግ ምርጥና ልዩ ፕሮግራሞቻችንን እናቀርባለን። ሁለት አመታትን አብራችሁ እንደነበራችሁ አድማጮቻችንና አጋር ድርጅቶቻችን እናመሰግናችኋለን። በተጨማሪም ኢትዮ ኤፍኤም 78 ልዩ ልዩ ዝግጅቶችን በተለያዩ ማህበራዊ ድረገጾች መከታተል ይችላሉ። ድርጅቶን በኢትዮ ኤፍኤም እንዲያስተዋውቁ ተጋብዘዋል። አስተያየቶን በአጭር የጽሑፍ መልእክት መቀበያ 6321 ይላኩልን። በእነዚህም ስልክ ቁጥሮች ይደውሉ። ኢትዮ ኤፍኤም 78 የኢትዮጵያውያን ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። መልካም አዲስ ዓመት።